Hello. Abet, selam ne? Ezi haber mi azken, der ne? Arlo. Selam ne? Arlo, dena ne, der ne ote? Selam ne? Tespaya gudda indet yarık. Ha? Okay. Baka intin balon ne, intin balut. Sabsabun nam to. Tamam. Bak ahun saat tenis koçu otarlo. Ena tenis saat mi koyo? İza otarlo. İskaza işte lemanı na on timbal dolli. Abra in kortarlı, in kortem balalı. eş. Okay, adis entede eş. Eş. Bak eş dolalo. Eş bar. Nedir lan şey? Hay. Zara lan şey. Selam ne? Hello. Tamam ha. Selam. Ya, ingrediyeni sımatan da mı gavana koşuyala? Ne koyuyor? Çıkarı lan mı koyuyor? Çıkarla. Bak, ne kadar yana? Okey, teşekkür ederim. Sıkışın ne mustan? Çok sıkış. Teşekkür. Abi, ne ne? Aha. Ne bileyim? Ne bileyim? Selam lan. Ne ne? Hadi hadi. Ne ne? Ne bileyim? Selam lan. Hello, ben mesela. Neyin asrarat soğuçar? Niger mi neger? Asrarat soğuçar, lümcile elü. Neyin ya uşatı ya mi tavuk ona çam? Nasıl da ta çok gün? Ulan ne? Sıkmat anla kayın de. Ay? Anla ka? Sos ne tabam istin ha? Biraz sizinle anla tabam istin lagen yaptın taras. Okay, ne magen yonu he? Man ne tabu he? Ya bu sefer benzeri bu kulan dalga no. Kalay adırgan inde hona no. Kalay indalga kargan o kudayım ya mette. Matavam ya tasavvukum böyle mi neyse rahmet. Bak da işte görüyorum. Siz kıbırta özel mi istin? Ninja... Anas kıbır? Aynı orta mı ziga? Siz kıbırta özel mi? Evet. Ah, ah, ah. Bak da intin balına çıkarıyorum. Çağrı harun aslı. Bak. Bak da intin bala ayını görüyorum. Eşi bak. Antin ama borçu yarası kamar. Ha, uytara asal. Hele yok asal. Çiğneler sabıtar kadar bir yerim var. Hele yok. Biz arayı bak. Ne çıkarıyorum lan? Harik zihni asal efendim. Endi gelsin de mutlu. Evet abi. Haa. Haa, sakın abi. Kaut. Değil. Mıgarım lan kaut. Mıgarım lan. Te endi no. Endi na lukoyla davulina. İsti lingar olsun. Lizi nagar. Selet zakan agar. İnna. İşe. Zerot ayin. Arbas mint. Amza sütist. Samana sost, sars, sütis, deş. Ne kadar mı? O? Oy! Selam ne? Ağo ko das bulun konu mu sıkav? Ağo. Yanyo yalku nagar yerle, salazon tersi yalku nagar. Ağo. Ağo ko tesak tuvalin na. Tao bakin nasu minintini ilalu. Nasıl minin teni ilanlarına non temetilo? Esu çoğu çıktı girelim ne? Bek atı sektör. Aa. Eş eş. Tigirelim eş. Eş bak. Eş. Mendin o min sektör o bizim öndü. Ben anlıyım öyle mi? Ooo Ramadan öyle. Açın ya akşın oğlum. Nekir kuku, alık ayı bizi ne, sorry. Bizi ne? O kendi bizi atayın, ne kadar bizi ne şeyin için. Ben alık ne için de zibi sarı saçı olan için, ne zibi ondan sarı. Malat. Malat atı bayı. Tıba da atı sarışın değil. Ben de ne sıra ne aşık kaldı ne aşık için. Kadar oldu mu ne mi ye nekir kuku meselayın, sorry. Aray zaber kuru tavu. Zaber kuru ne tavu sıra tavu. Çıbaş, inda sağ ol, inda sağ ol, inda sağ ol, Lesoluz kibir yemiş. Katarım illa ama katarım memdat çılanla lazarı kim mekvat at çılan. Ale kaybı. Meşno katarım. Eş katarım meşno meşlinta. Sipet kadar da mekvat çılanla. Kaybı da are. Eş meşno takıyor. Halafı mı
ነው አንቺ ነሽ እሱ ነው ወንድም ያንደርስታንድ አላረክ እጂ ዘይ ራስሽ ምን ደርሽ በደረሽ ምን አንደርስት ምናም ትላልሽ እንዴ አሁንሽ ማቸል እንታሽ ንገረኝ ነገ መምጣት ይችላልን ጠይቀናል እዚህ ከሆኑ እህ እዚህ ከሆኑ ሶሪ አትበይ ነን ባራሳት ሶሪ አትበይ ምትናገር ከሆነ ማቸል እንታሽ አሁን ቀጠሮ ንገረኝ ማቸል እንታ እስቲ ደውዬ ጠይቀላና ተመለሰ መምጣት ይችላል ለዛሬ ግን መግባት አትችልም ቢዚ ናቸው ለዛ ነው ይቀርሽ ነገ መምጣት ተመለሰ መምጣት ይችላል ያ ያት በይ አንተ ተቀበል እንጂ ታይሶ አትምም ተቀበል እዚ ጋር ጎሎ ጦጣ እቺ ምንም ስለማትል ሰላም ነው ስራ ነው ቃል ነው ያዘው እንዴት ማን ማለት እኔ በተክስታና እንደዚህ መጣ ሳምኩ ጉዳይ ለማስፈጸም እንደ አስበላት ጮ እንዴት ያልጮም እንዴት ያልጮም ተረጋጋ እንጂ እሷ እዛ ራሷ መጸዳጃ ቤት ሳይቀር ቁጭ ብላ የምታሳየው ፕሮክሽን እዛ ተታስካለች እሷ እዛ ያለው ቆይ ወንበሩ እሷ ያቃሉ ምንድን ምትለው አንተ እንዴት ምንድን ምትለው ማለት አሁን ምን ፈልገን መጣው እቺ በርላለችው ምንድናት ነው ሀ ምንድናት እቺ በርላለችው ሰክሩቲና ያ ሰክሩቲና ታይሰማም ደ ሳይባማ ሲባማ ነው አልኩ ምንድናት ነው ማን ነው ማን ነው ማለት ምንድነው ማን ነው አላለችው ነው አታ ልጅቷና አንተ ምን አገባ ዝም ማን ምንድነው ስራ ምን ባልከ መጣ እንዴስ እንዴት ምን ባልከ ስራ ለማ ምፈልገው ጉዳይ ለማስፈጸም እኮ ማጅመራ እኮ ጉዳይ ምንድነው ታራ አትናገር እንዴ አንተ ራስህ ቀስበላ ለፈራት ያስ ፈራታ ምንድነው ምን ባልከ ነው እህ ጉዳይ እንዴት ምን ተርሰላይ ለማየት ነው መጣ ታራ ማጅመራ እንትን አትልም ባክ ማጅመራ ትባል ብሮት ቁጭ ብለ የለም ምትለለ እሷ ጥፍር ማሳጃ ሁማነረ ሳቃል ዘተቃ ይራልስ ቁጭ ብላ ሰቁዳ የመልከቱ ምሽ እንዴት ያመልከቱ ለስ ማለም ነው ቁጭ ያለችው ምንድነው አንተ ምን ዝም ብለህ ምንስ ብለህ አንተ ቁጭ ያልከው እኮ እዚህ ህዝቡ አገልግሏል ብለህ ነው አይደል እናንተ ምን አገብተው ነው እንዴት ምን አገብተው ነው ማለት እኔም ከህዝቡ ውስጥ አንዱ ህዝብ ነኝ እኮ ስራ ከሁሉ ህዝቡ ማለት ነው አንዱ ህዝብ ነኝ አንተ ህዝቡ አዎ አንተ ህዝብ መስላል ምን ቁጭ ያልከው አንተ ገደው ምንድነው ህዝብ ምተው ነው ገታው ነው ገደው ነው አልኩ ገደው ማለት ነው እመጻፍ ላይ ያለው አታውቅም እንዴ እታች ወርደ ያለው አህ ቢሮ ነው እታች ወርዳው አለሽ እቺ ነው እንጂ እቺ እንዴት ያረጋታል ብትስጣሽ እዛበር ኮርብ ለእግሩ እንዲያቆም የለም እና ብላይ ማጣ ነው ፈለጋችሁ ማጣ ነው እንትርማት አተንም ዘጅም ጅምጃ ጅም ያስበት በት ታው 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 ጉዳይ ፈጽሞ እንደማ ለሰሰራ ቋንቋ አንተ ያምር ዝም ብለህ ነው አትበል ምን ነው ያምር ካውት አንተ ዋናው ካውት ማርዳ አላለም እንዴ እህት እዚህ ተቀመጥ ወንበር ያንተ አይማጥንም አሁን ያንተ ወንበር ላንተ ይከብዳል አሁን ጉዳይ ተፈጽማለህ አትፈጽምም ልፈጽም እኮ ነው ለስሙ ግን ያንተ አሁን እዚህ ጋር ስሙ ጽፈ ክልሉ ባልትሩዘም ያላፈነ ዋና አንተ እዛ ባንዳ ውስጥ ገብተህ ይዘህ አሁን ሙዚቃ ለመስራት እንትን መጣው አዎ ሙዚቃ መስራት ሀገረ ባህል ያስተዋውቃለሁ ኢንተርናሽናል እዝም ሁሉ ወስደህ አደርጋለሁ ብዬ ሙዚቃ ይዤ መጥቻለሁ ኦኬ ሙዚቃ ለመስራት እንትን መጣው አዎ ሙዚቃ ኢትዮጵያም የሀገረ የኢትዮጵያ ካልቸር ሁሉ በረሰቦች ጋር አድርገ ዓለም ህዝብ እንትን ኦፕሬሽን ያረጋለሁ ብዬ መጣው ኦኬ አንተ አይ አባቴ ጥሩ ነው እና እኔ ነው መጣሁት አሁን ጥሩ ነው እህ ነገር ማረጋ አንተ ጥሩ ነው ማለት ሙዚቃ ዘፈን መስራት ጥሩ ነው ላንተ ማለት ምን ማለት ነው ሙዚቃ ጥሩ አይደለም ምን ማሰለ እኔ ስም ማን ነው ስም ያለቀርክ መጀመሪያ ማራ ነው እነሱ አማራ አ ካፕ ባል እና ስም ብለህ እንትን አትባል እኔ ምን ነው ምን ማሰለ አማራው ስላልክ ዳስ ብሎኝ ታውቃለህ አማራው ሲባል ንስር ነው መስለኝ ይገርማል ንስር ነው መስለኝ ንስር አዎ ማን ንስር አይነ ምን ነው እሱ አይደለም እኮ አሁን ምን ማሰለ ሙዚቃ ጥሩ አይደለም መንግስት ዝማት ያሰርስም ሸ ሙዚቃ ጥሩ አይደለም እኔ ብላ ፓስተር ነው ማለት ስም አንተ አቶ ዶክሶ ዳርጫ እክሉ ባልትሩዝም ያላፊ ነው ማለት እኮ ሙዚቃ ጥሩ አይደለም ትሎ አንተ ፓስተር ነህ ኦኬ ባርላለ ታፈላው ምንድነው ማለት እኔ እኮ ምልኮ ላንተ የሚሆን ነገር የሚጠቅም ነገር እኮ ነው ነገር አሃ አንተ ለኔ ያዝነህ አዎ አንተ ወለንም በሚገር ወደልት ነፋ ነፋታ ምን አገባንተ ታው እንደዚህ አይባልም ምን አገባ አንተ ቁጭ ያልከው ለምንድን ነው እዚህ ጋር ስራ ልሰራ ነው ስራ መስራ ከሆነ ልትማከር ነው እንዴ ና ቸርች ነው ይሄ ቤት ያንተ ምክር መጀመርኩ ቢጀምርኩ ስራ ለምን ሳታቅ እዚህ ወንበር ለምን ተዘባዘባል ወይ ነው አንተ ማን ነው እኔ ቆይ ሃይማኖትና ባህል ምን ያገናኝ ነው ጆሮ ሞተው እንደ ጆሮ አንተ ነው ሞተው አትጨው ሰው የረባሽከ ለራ ዘርበናት ምጭው አንተ ነው ወይ ነናተ
ምን ባላክሽ ያው ነው አንተ? ቆይ አንተ በዘመድ ነው ገባህ እዚህ? አንተ በዘመድ ነው ገባህ? አረ እራሴ ነው ገባው። ማን ነው ዘመድ የሚያስገባው? እኔ ምን ነው ገብቷል? ሙልጭ ያርጎ ገብቷል። አትገልባብት። እዚህ ብር ገባህ በምንድን ነው አንተ? እኔ በራሴ ነው ገባሁት። ትምህርት እውቀት ነው ገባሁት። ትምህርት እውቀት ገብተህ ነው ባልቱሪዝም ያላፊ ሆነ መጽሐፍ ቅዱስ ቃል የምትሰብከው? ለምን ድሮ ሁሉ አሰራሩ እንትን ቴክስት ምናምን ጽፈህ እንትን ቸርች ህዝብ ወንበር አታዘጋጅም? ከዛ እዛ ሆነ ቃታ ለምን አታስራጭም? አሁን ጉዳይ ትፈጽማለህ? አፈጽምን ፈጽማለሁ፣ ግን ጥሩ አይደለም። ይሄ ለአንተ ዘፋን ይላል እኮ መጽሐፍም ይላል ዘፋን የሚዘፍን መንግስት ስመት አይወርስም ይላል። ስለዚህ ዘፈን ያንተ ምንም አያደርግም። ዘፈን እንትን ከምትል እኔ እርሻ መሳሪያ እኔ እስጣለሁ፣ በሱ ታርሳለህ። ማ እኔ እርሻ መሳሪያ ምን ምን ትሰጣለህ? ምን ምን አሁን ለምሳሌ አይረዳ ውስጥ አለው እና አሁን ምን ላይ ላቆምኩት? እንትን እርሻ መሳሪያ ስጣል ብለህ ያቆምክ? እሺ እርሻ መሳሪያ ስጣለው አትልም? ሁለተኛ በገና ስጣለው። በገና ለምን አትልም? አልልም። ለምን ነው ዝም ብለህ አትልም? አልልም። ዝም ያለ አይ ዝም ብለህ ለምን በል። ለምን ለምን ማለት ጥሩ ነው። አሁን ዳውቴ በገና ይደረድር ነበር ይላል አይደል? በገና ሲደረድር ከሙዚቃ መንፈስ ተወጣል። የዘፈን ምሎ ተወጣና ከዚህ ማንነት ውስጥ ወጥተህ ወደ ራስ ማንነት ትገባል። እርሶ አሁን መጽሐፍ ቅዱስ ሊሰብኩኝ ነው ወይስ ስለ ባህል ቱሪዝም ሊያስረዱ ነው ለእኔ? እንዴት ምን ነው የሚለፈልፉት? እና የልበል አሁን ከስራ አለም ወጥተው መንፈሳዊ ነገር ገቡ። እና ዘፈን ለአንተ ጥሩ ስላልሆነ እኮ ነው። እሺ እርሶ በምን ፊልድ ተማሩ? ምን ፊልድ ተማሩ? ዶክተር ማን ነው እንትን ስራ ነው የተማርከው? አንተ ስራ መርጨ ነው እኮ። ምን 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 ማለት ነው ነበር? እንትን ናቹራል ነው። ናቹራል ነው የምማረው። እሱ ነው የተመረቅኩት። እሺ ወረቀቱ ለኔ ፈርሞስቱ። ጥሩ አይደለም እኮ ለአንተ ጥሩ አይደለም። እኔ አልፈርምም በዚህ። ለምንድን ነው የማይፈርሙት? ማን ዘፈን ጥሩ አይደለም ለአንተ? ምን አገባት እርሶ ስለኔ መስፈን? ምን አገባት? አልፈርምም። እንደው ምን አገባ? አልፈርምም። ደው አልፈርምም። አልፈርምም። አትፈርም? አልፈርም። አትፈርም? አልፈርም። ታው ይቆጫል። አልቆጭም። ስሜ አምጠለጥላለ። ታው አልቆጭም። ታው ፈርም። አልፈርም። ታው አንተና እቺ ልጅ ቅለት ያወጣለ። ታው ማቅለት። ሌቦች መንግስት ቢሮ ላይ ሌላ አለመት ፈጽሙ ሰዎች ነው። ታው ስራት ያዝ። አንተ ስራት አልይዝም። ሌቦ ማን ማን የት ስሜ ነው ባጠፋው? እሷን ነች ጻፊዋን ነው። ማክ የመጀመሪያ ያንተ ስም ጠፋ። ከጠፋ የእኔ ስም የምታጠፋ አንተ ማን? አትፈርም ማለት ለማንን ነው? አንደኛ ወንበሩ አይመጥም ለአንተ። ኧረ እባክህ ትሰማላለህ? በጣም ነው የምመጣው። ሁለተኛ ጭንቅላት ያንተ ባዶ ነው። የማ አንተ ምን ማድረግ እንዳለብኝ እንኳን ለይተህ አታውቅም። እኔ ደግሞ እኔን ጥፋተኛ ልጅቷ አይቼ አንተን መሳል አቅተህ ነበር። ኧረ እባክህ ምንድን ነው ተማርከው አንተ? ስራ አለ። እሺ ተይ። እኔ አድርገ ወፍጮ ፊት ማ እሺ ሂድ። ወፍጮ እራስን ስራት ያዝሽ ጀዝባ ካውት አንተ ትንሆን ያለው